alcool ita tallu na meni hal alcool ita tallu manam saw fitsum dehnnetu yetetebeka alcohol matan endelello hullachin meredat alleben ya australia tena memmeriyawoch endemilut ba and kan ust ke hulet medebenya alcohol matat belay mewsed endemayigeba no አነስተኛ አልኮል ስንወስድ ለጤንነታችን የተሻለ ነው። አነስተኛ አልኮል ስለመጠጣቱ የበለጠ በግልጽ እንድናስብ ስለሚያስችለን ታዲያ ለእኛ በሚጠቅመው ላይ ትኩረት እናደርጋለን። አንዳንድ ሰዎች ሲጨነቁ ወይም ችግር በሚኖርበት ጊዜ አልኮል ይጠጣሉ። አልኮል በመጠጣት መፍትሄ ለማግኘት አይረዳም። አልኮል ካልጠጣን ችግሮችን ለመፍታት በበለጠ ስኬታማ ማድረግ እንችላለን። ብዙ አልኮል ጠጥተን መኪና የምንነዳ ከሆነ ከፖሊስ ጋር ከባድ ችግር ሊፈጠርብን ይችላል። አነስተኛ አልኮል መጠጣቱ የሚረዳን በተሻለ ለመናገርና ከቤተሰብና ከጓደኞች ጋር ለመዝናናት ነው። አልኮል በጣም ውድ ነው። አነስተኛ አልኮል መጠጣቱ ለፍጆታ ክፍያዎች ወደ ሱቅ ለመሄድና በመዝናኛ እንቅስቃሴዎች ላይ ለመደሰት የበለጠ ገንዘብ እንዲኖረን ያደርጋል። አልኮል ላለመጠጣት ስለመምረጥ ወይም አነስተኛ አልኮል መጠን ብቻ መጠጣቱ ለጤናችን፣ ለስራችን፣ ለቤተሰባችን እና ላለን የፋይናንስ ሁኔታ የተሻለ እንዲያደርገው ይረዳናል። ስለ አልኮል በበለጠ ለመማር በድረገጽ adf.org.au ላይ መግባት ነው።